ውድና የተከበራችሁ የሰያቲ ብታዳሚያን እንዲሁም ይህ መልእክት የሚደርሳችሁ በጠቅላላ አሰላሙ አለይኩም ረመቱላ ወበረካቱ ይር እንግዲህ ዛሬ የገባውበት ምክንያት ከዚህ በፊት ሁለት ቪዲዎችን በሰያቲ ላይ የለቀቅኳቸው አሉ የተመለከታችኋቸው ተመልከታችኋቸዋል ያላያችኋቸው ደግሞ ወደኋላ መለስ ብላችሁ እንድትመለከቷቸው ጋብዛችኋለሁ ማለት ነው እነዚህ መልእክቶች ምንድናቸው ሴቶች ሰባት አይነት ባህሪ ካለባቸው ለትዳር ብቁ አይደሉም ወንዶችም እንደዚሁ ከዘጠኝ አይነት ባህሪያቶች አንዱ ካለባቸው ብቁ አይደሉም ለትዳር ብዬ ያስተማርኩበት ቦታ ላይ ያለና ያንን አያይዞ ብዙ ኮሜንት መጥቶልኛል በጣም ከሌሎች በበለጠ በዛ ሳምንት ውስጥ ከሌሎች በበለጠ ተመልካቾችም የተሳተፉበት ፕሮግራም ነበር ያ ፕሮግራም ማለት ነው እና ምናልባት ካላያቸኋቸው እናንተ ምንድታያቸው ጋበዝኳችሁ ማለት ነው እዛ ቦታ ላይ የተሰጡ ኮሜንቶችን አንብቤ ያለው ከነዛ ውስጥ አሳሳቢ የሆኑ ኮሜንቶችን ስላየው ዛሬ ይህንን መልእክት ልሰራ ተገደድኩ ማለት ነው እንግዲህ ከነዛ ውስጥ ተስፋ ቆራጭ የሚባሉ ናቸው ተስፋ የሚቆርጡና ሁለት አይነት ናቸው ተስፋ የቆረጡ እና እንዲሁም ደግሞ ያንን መልእክት በማየት ምንም አስፈላጊ እንዳልሆነ ያናናቁ ሰዎች ናቸው ሁለቱንም አንድ ላይ መልስ ልስጥበትና ዛሬ ደግሞ በጣም ወሳኝና አስፈላጊ የሆነ መልእክትን አስተላልፍላችኋለሁ በይበልጥ ደግሞ ላላገባችሁ ሰዎች በጣም ይጠቅማችኋል ብዬ ማስበው የሆነ መልእክት ነው ማለት ነው በቅድሚያ እንግዲህ ሁለት አይነት ኮሜንቶችን አይቻለው አንደኛው አይነት ኮሜንት ምንድነው ተስፋ የሚቆርጡባቸው ተስፋ መቁረጥ ማለት ምንድነው በቃ እንደዚህ አይነት ወንዶች አይገኙም ይላሉ ሴቶች ሴቶች ደግሞ ወንዶች ደግሞ ልክ እንደዚ አይነት ሴቶችማ አይገኙም ይሄ ሁሉ ችግር የሌለባቸው ሴቶች እንዴት ሊገኙ ያሉ አሉ ማለት ነው መጀመሪያ ይሄ ቪዲዮ ሲሰራ ትምህርትም ሰጪ ነው ትምህርት ለመስጠትም ነው የታሰበው ማለት እና በቀላሉ አንድ አንዲት እህት ወይም አንድ ወንድ ወደ ትዳር ዓለም ከመግባታቸው በፊት ስልጠና ኮርስ መውሰድ አለባቸው ሴት ከሆነች እንደዚህ አይነት ሰባት ባህርያቶችን ይዛ ወደ ትዳር መሄድ የለባትም ማሻሻል አለባት በነገራችን ላይ ችግሮች የሚፈጠሩት መቼ ነው ካል ባህርያችን የሚቀያየረው መቼ ነው አስተዳደጋችን ላይ ቤተሰብ ውስጥ እንዲሁም አካባቢ ቤተሰቡ አካባቢው ጓደኛ ነው የእኛን ባህሪ ሊያንጽ የሚችለው ማለት ነው ሁሉም ሰው ሲወለድ ሲፈጠር ልክ እንደ እርግብ ነው ንጹህ ነው በቃ ንጹህ ነው ይፈጠራል ምንም ተንኮል ይዞ የሚፈጠር ሰው የለም እንዲሁም ጥሩ ነገር ይዞ የሚፈጠር ሰው የለም በ ተቀባይ ሆኖ ነው የሚፈጠረው ልክ ቦርድ ዋይት ቦርዱ ንፅት ብሎ ነጭ እንደሆነው ቀለም ለመቀበል ዝግጁ የሆነ ቦርድ ብላቸው አስቡት ሰዎች ሲፈጠሩ አፈጣጠራቸው በዛ አይነት ሁኔታ ነው ከዛ በኋላ የሚቀበሉት ነገር ነው ችግር የሚያመጣው ማለት ነው እና ይሄ ባህር የሚባለው ነገር የምንወስደው የምንቀስመው ማለት ነው ከአካባቢያችን ሊሆን ይችላል ከሰፈራችን ማለት ነው ወይም ከጓደኞቻችን ሊሆን ይችላል ጓደኛ ሲባል ከትምህርት ቤት ከመድረሳ ሊሆን ይችላል ከስራ ቦታ ከተለያዩ ቦታ ማለት ነው ወይም ደግሞ ከቤተሰብ ሊመጣ ይችላል ከቤተሰብ ሊዋረስ ይችላል እነዚህ ተጽዕኖ ፈጣሪ የሆኑ ሶስት አይነት አካላቶች ናቸው ማለት ነው እኛ ላይ ተጽዕኖ ሊፈጥሩብን የሚችሉ ማለት ነው እና እነዚህ ባህርያቶች እኔ የዘረዘርኳቸው ባህርያቶች ሊገኙባቸው የሚችሉ ሰዎች ከቤተሰብ ሊሆን ይችላል ከአካባቢ ሊሆን ይችላል ከጓደኛ ሊሆን ይችላል አንዳንዴም ደግሞ ከዘር ሊሆን ይችላል ማለት ነው ከዘርም የሆነ የሚዋረስ ነገር ይኖራል ለምሳሌ ንዴት የብስጭት ሁኔታ እንደዚህ አይነት ነገሮች ከዘር ሊመጡ ይችላሉ ያው ይህንን ለመናገር አለም እኔ ግን በሰፊ የገባውበት እና ይሄ ባህሪ የሚቀየር ነው ነው በአጭሩ በቃ ሊቀየር የሚችል ሊገታ የሚችል ባህሪ ነው በራሳችሁ መተማመን ይኖርባችኋል ማንኛውንም ነገር መቀየር እችላለሁ ብላችሁ ልታምነው ይገባል ይህን ስታደርጉ ይህንን ሀሳብ ውስጣችሁ ላይ ስትይዙ ብቻ ነው መቀየር የምትችሉት ማለት ነው ይህን ካላደረጋችሁ ግን በጣም ከባድ የሆነ የትዳር ህይወት ውስጥ ልትኖሩ ትችላላችሁ ማለት ነው እንደዚህ አይነት የትዳር ህይወት ደግሞ መጀመሪያው ብቻ አይደለም መጨረሻውም ሊያስጠላ ይችላል ለምሳሌ ዘር መቀጠል ሊኖር ይችላል እና ዘራችን ደግሞ ጥሩ እንዲሆን ሁላችንም እንፈልጋለን አብሶ አብሶ ደግሞ ኢስላም ላይ ተጽዕኖ መፍጠር የሚፈልግ ሰው ወይም ደግሞ ኢስላም የገባው ሰው ዘሩ ጥሩ እንዲሆንለት ልጁ ሳሌሕ እንዲሆንለት ይፈልጋል ምክንያቱም ከሞተ በኋላም እንደሚጠቅመው ስለሚያውቅ ማለት ነው ወደ መጨረሻ አካባቢ እመጣብታለው ጥሩ የሆነ የትዳር ህይወት ወይም ዚዋጅ ልስላም ስላማዊ የሆነ የትዳር ህይወት ጥቅሙ ምን እንደሆነ ማለት ነው ወደፊት እመጣበታለሁ እንሻ አሁን ላይ ግን መጥቀስ የምፈልጋቸው ነገሮች ሌላው ነገር ደግሞ ተስፋ የመቁረጥ ነው ያልኩት ተስፋ በመቁረጥ ትዳርን መተው አይቻልም ትዳር የህይወት አካል ነው ካልኳችሁ በቃ በአጭሩ አንድ ሰው ህይወት አለው የሚባለው ኖረ የሚባለው አግብቶ ወልዶ በሱ በኩል ያለ ዘር ሲቀጥል ነው ግልጽ ነው ዘሩ ሲቋረጥ ኖረ ማለት ይከብዳል እና ዘር ሲኖር ነው ለዚህም ነው አላ ስብን ልጅ ኒዕማ ነው ብሎ የሚገልጸው ማለት ነው ግልጽ ነው ስለዚህ ዘራችን የተቋረጠ እንዳይሆን የግድ መጋባት ያስፈልጋል ኖ ሳላገባ ኮ መኖር ይችላለሁ የሚል ሰው ካለ አሁንም ይህ ሰው ሁለት አይነት ነገሮችን ሊያደርግ ፈልጓል ማለት ነው ሁለት አይነት ነገሮችን ሳያገባ የሚኖር ሰው የለም እነዚህን ሁለት አይነት ነገሮችን የተከተለ ሰው ቢሆን እንጂ በፍጹም አንዱ ምንድነው ወስላታ ወይም ደግሞ የሚንዘላዘል ሰው ማለት ነው ግልጽ ነው ይሄ ሰው ወይም ይቺ እህት በተለያየ ቦታ ላይ ላይፋን ለማሳለፍ ወይም ደግሞ እንዲ ካለት ዳር ዝም ብሎ መማገጥ ልበለው ያው ቃሉ ቢከብድም ሌላ ቃል ስላጣውለት ነው መማገጥ በቃ የማገጡ መኖር ማለት ነው ይሄ ደግሞ በጣም ከባር ነው አላህ Subhanahu Wa እቺ ምድር እንድትስተካከል ካደረገባቸው ነገሮች ውስጥ ዚዋጅ ጥንድ ጥንድ አርጎ መፍጠሩ ነው አባታችን አደም አለህ ሰላም ከተፈጠረ በኋላ እናታችን ሀዋ አታስፈልግም ነበር አላህ ሕክማ ወይም ምክንያት ጥበብ ነገር ፈልጎ ቢሆን እንጂ በዛ ውስጥ ግልጽ ነው ወንድ ሲፈጠር ሴት ያስፈልጋል ልክ እንደዛው ማንኛውም ሰው ወንድ ሲሆን ሴት ለሱ ጥንድ የሆነች ሴት ታስፈልገዋለች አይደለም ሰውና ከሰው ውጭ የሚሆኑ አካላቶች ሴት ጥንድ ጥንድ ነገር ተቃራኒ ፆታ ያስፈልጋቸዋል ማለት ነው ይሄ ደግሞ በሐላል ሁኔታ መሆን አለበት ግልጽ ነው በሐላል ሁኔታ መሆን አለበት በሐራም ከሆነ አስቡት በቀላሉ ትንሽ የሆነን ምሳሌ ይሰጣችኋለሁ አሁን አንተ ይህንን ቪዲዮ የምትመለከተው ስምህ ማን ነው የአባትህ ስም ማን ነው ብዬ ጠይቃለሁ ማለት ነው ስምህንና የአባትህን ስም ሳትሸማቀቅ ሳታፍር ትነግረኛለህ ምክንያቱ ምንድን ነው እናት አባቶችህ በኒካህ ስለወለዱ በኒካህ ካለ ሐራም በሐላል ስለወለዱና አባትህን በትክክል ስለምታውቀው ወይም አባትሽን በትክክል ስለምታውቂው ነው ህይወት እንደዚህ ናት በቃ አሁን እኔ ሳኢድ ከተባልኩ ጀማል የሚለው ቀጥሎ መለያዬ ነው ማለት ነው ሳኢድ ብዙ አለ ግን ሳኢድ ጀማል ቀጣዩ ያስፈልጋል ማለት ነው ግልጽ ነው ማንኛውም ሰው የአባቱ ስም ሲጠራለት የማይደሰት ሰው የለም ሁሉም ሰው በአባቱ ይጠራል ይሄ ሁሉም ሰው የሚስማማበት ነው በአባቱ ይጠራል ሴትምትን ወንድ በአባታቸው ይጠራሉ በዚህ ሰዓት ታዲያ እናታችሁ ከየት እንደወለደቻችሁ ከማን አባት እንደወለደቻችሁ የማታቅ ብትሆንና ከየት እንደመጣችሁ የማታውቁ ቢሆን ኖሮ እንዴት ነው ህይወታችሁ ላይፋችሁ እንዴት ነው ሊስተካከል የሚችለው ይቺ ምድር ትበለሻሻለች አያምርም ዘሬ የማኑ ልትሉ ነው ከማን ዘር ነው የመጠት ለመጠበቅ የዘሮችን ዘመዶችን ሐቅ ልጠብቅ ብላችሁ ከየት በኩል ልትመጡ ነው ቀቢላ የኔ ዘር ነው ይሄ የኔ ዘመድ ነው ብላችሁ ከቤት ስታስገቡ እንግዳ አርጋችሁ ስታስገቡ የዘመድ እንግዳ ሁለት ሐቅ ነው ያለው አለ እንዴ ማንኛውም እንግዳና የዘመድ እንግዳ ሲመጣ ሁለት አይነት ነው አንደኛው የዝምድና እንግዳ እንግዳም ነው ዘመድም ነው በስጋም ማለት ነው ለዚህም ነው አላህ Subhanahu Ta'ala ዝምድናችሁን ጠብቁ ያለበት ምክንያት ማለት ነው ግልጽ ነው እንግዳን እንደማክበር ሁሉ ዝምድና መጠበቅ እና እኔ ከየት ነው የመጣሁት በየት በኩል ነው የመጣሁት የሚለውን ማወቅ ያስፈልጋል ሊተዓረፉ ይላል አላህ Subhanahu Ta'ala ዘንድ አንተ እኮ የገሌ ልጅ ነህ ዙሮ ዙሮ ደግሞ ይሄ ችግር የሚያመጣው ምንድን ነው ወንድ ከሌላም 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 ከወለደ በኋላ ላይ እህታችንን የማግባት እድልም ሊመጣ ይችላል ይህን አስባችሁ ታውቃላችሁ ከባድ ነው ስለዚህ ይሄ ነገር የሚቀረፈው በምንድን ነው ከተባለ በትዳር ነው ትዳር ወሳኝ ነው ስለዚህ መወስለት የሚባለው ነገር በጣም የተጠላና ምድርን ሊያበላሻት ከሚችሉ ነገሮች ዋነኝነት በዋነኝነት ማለት ይቻላል ከሽርክ እያት ቀጥሎ ማለት ነው ከቢድዓና ከሽርኮች ቀጥሎ በዋነኝነት ዝሙት ልንለው እንችላለን ምክንያቱም ይሄ የዝሙቱ ችግር በአንድ የሚቆም ነገር አይደለም ግልጽ ነው በታሪክ አይተናል ብዙ ታሪኮችን አንብብ ያለው አይቻለው እህቶቹን ያገባ ግልጽ ነው በምን ምክንያት ባለማወቁ ነው አውቁ አይደለም እኮ እህቴ ብሎ አይደለም ያገባት በሌላ በኩል ነው የተጋቡት ይህም ደግሞ ከሚፈጠሩት ነገራቶች ለምሳሌ አዎች ከሻዎች ዘንድ የተከሰተ ነገር ነው አባት ል አባት ልጁን ያገባበት ታሪክ አለ ይህ ሁሉ ሊስተካከል የሚችለው በዚዋጅ ነው በጋብቻ ነው ማለት ነው ለጋብቻ ደግሞ ጥሩ ጥሩ የሆኑ ባልና ሚስት ያስፈልጋሉ ምክንያቱም ሊመሰርቱ ያሰቡት ነገር ከባድ ስለሆነ ማለት ነው ከነሱ ውስጥ ሀገርን መሪ ሊኖር ይችላል ከነሱ ውስጥ እማውን ሊመራ የሚችል ሊኖር ይችላል ከነሱ ውስጥ ነው ሀገር ራሷ የምትመሰረተው ማለት ነው እንደ ሀገር ሀገር የምትሆነው እኮ ጥሩ ዜጋ ሲኖራት ነው እንጂ ሀገር ራሱ ትፈርሳለች ጥሩ ዜጋ ከሌለ ማለት ነው ለዚህም ነው ትዳር ያስፈለገው ማለት ነው አንዱ ይሄ ነው በሁለተኛ ደረጃ ደግሞ እኔ አላገባም የሚል ሰው ራሱን ከገለልተኛ አድርጓል ወይ በሃይማኖት ሊሆን ይችላል ዋናው እንደውም በሃይማኖት ሊሆን ይችላል በቃ አላህን እፈራለሁ እኔ ሴት አላገባም ሴት አላይም ሴት ጋር ማደር እንደ ሐራም የሚያይ ሰው አለ ይህ ሰው ማን አግብቶታል ካል ሸይጣን አግብቶታል ይህን ሰው ማለት ነው ምክንያቱም ምንድነው ሸይጣን ሰዎችን ለማሳሳት ሁለት ነገሮችን ይጠቀማል ዝቅ ማድረግ ዝቅ ማድረግ ማለት እምነታቸውን ሙሉ ለሙሉ እንዲረሱ ማድረግ ሁለተኛ ደግሞ እምነታቸውን በጣም ከማወቃቸውና በጣም እምነታቸው ላይ ፎከስ ከማረጋቸው የተነሳ ሉ የሚያልፉ ወሰን ድንበር የሚያልፉ ሰዎችን ይፈጥራል ሸይጣን ማለት ነው ድንበር ማለት ማለት ምንድን ነው አላ ሓላል ያደረጋቸውን ነገሮች ሁሉ ሐራም ማድረግ ለምሳሌ አላህ ኩሉ ሚና ጠይባት ጥሩ ጥሩን ተመገቡ ሲል በእርግጥ ጠይባት የሚለው በሁለት ትርጉም ይሰጠዋል ለሰውነታችን ተስማሚ የሆነ ማለት እንችላለን ሁለተኛ ደግሞ ጠይባት ሲባል ሐራም ነገር ያልተደበለቀበትን ገንዘብ ተመገቡት ከዛ ገንዘብ ተመገቡ ለማለትም ይሆናል አሁን በዚህ ሰዓት ጠይባት የሚለውን ማለት ነው ጠይባት የሚለውን ለወሳውነታችሁ ተስማሚ በሚለው ብተረጉም እንደዚ አይነት ሰዎች አይፈልጉትም ግልጽ ነው አሁን ለምሳሌ እዚህ ጥሩ ምግብ ቀርቦላቸው እነሱ የሚፈልጉት አነስተኛ የሆነን ምግብ የዋላ ያደረን ምግብ ለምንድነው ነው ሲባሉ አላህ ፊት መጠየቅ አልፈልግም በዚህ መልካም ምግብ በዚህ ጥሩ ምግብ እያሉ የሚሰውዱ ራሳቸውን ማለት ነው እንደዛ የሚባል ነገር የለም አላህ ያገራው ቦታ ላይ እኛ ልንኖረው ያንን ህይወት ልንኖረው ይገባል አላ ረሱ ስ ለም ወለን ዲኑ ይላ መለባ ዲንን አጥብቆ ሊሄድ የሚችል ሰው የለም ይሄ ዲን እሱም ያሸነፈው ቢሆን እንጂ በዚህ ላይ ሸይጣን መጥቶ ሊያሳስተን ይችላል ማለት ነው በግልጽ አሁን የተቀመጠ አንድ ታሪክ አለ ያ ታሪክ ምንድነው በጣም ደግ የሆነ ሰው አሊም የሆነ ሰው ተቅይ የሆነ ሰው በፍጹም አያገባም በፍጹም ደግሞ አያፈጥርም ሁልጊዜ ይጾማል ሁልጊዜ ለውይ ነው ለውይ ማለት ጓዳ ላይ ብቻ የሚኖር ማለት ነው ብቅ ብሎ ሰውን ማየት የማይፈልግ ግልጽ ነው ከሰው ጋር ማይገናኝ ምክንያቱም ወንጀልን ለመጠንቀቅ ይህን ያክል ድንበር ያለፈ የሆነ አካሄድ እየሄደ ማለት ነው ግን ይህ ሰው የተፈተነው በሴት ነበር በሴት ተፈተነ ማለት ነው አላህ በሴት ፈተናን አመጣበት ፈተነው ስለዚህ አላህ ያገራበት ቦታ ላይ ልናግራራ ይገባል አላህ ደግሞ ያጠበቀበት ቦታ ላይ ልናጠብቅ ይገባል ለዚህም አላህ ስብን እንደተናገረው ይሄ ሃይማኖት እኛ ያለንበት ዲን መካከለኛ ነው ማለት ነው መካከለኛ ዲን ነው ከፍ ያለም አይደለም ዝቅ ያለም አይደለም ዝም ብሎ ፉሩ ፉሩ ራም በቃ ይችን አንቀጽ ብቻ ሸይጣን አእምሯቸው ላይ የጻፍባቸው ሰዎችም አሉ አላህ መሀሪ ሩህሩ የሆነ ነው አላህ የከለከለውን አይከለከሉም አላህ ሀላል ያደረገውን ደግሞ ሲጠቀሙት አግባብ ይሆናል ስራፍ በማድረግ ይጠቀሙታል እነዚህ ሰዎች ማለት ነው ስለዚህ ያም ይሄም መሆን የለበትም መካከል ላይ መሆን አለበት ማለት ነው አላህ ያገራበት ቦታ ላይ ልናግራራ ይገባል ስለዚህ ሸይጣን እያገባው ነው ይሄ ሰው ሸይን እያገበው ነው ሸይጣን እያሳሳተው ነው ማለት ነው በአጭሩ ሸይጣን እያሳሳታችሁ ስለሆነ ልትጠነቀቁ ይገባል እንደዚህ አይነት ኮሜንት የጻፋችሁ ሰዎች ማለት ነው ሌላው ነገር እንደዚህ አይነት መልካም ሴት ወይም እንደዚህ አይነት መልካም ወንድ ከአላህ ነው የሚመጣው የሚሉ ኮሜንቶችን አንብቢ ያለው በእርግጥ ይህንን አስተያየት መስጠት ብዙም ባልፈልግም ግን አንዳንድ ይህን ኮሜንት ያነበቡ ሰዎች ካሉ ልመልስ ስለመፈልግ ነው ምንድን ያሉት በቃ ይሄ ትዳር የሚባለው ነገር ከአላህ የሚመጣ ስጦታ ነው ስለዚህ አንተ ማስተማር ያለበት ስለ ተውሂድና ስለ አቂዳ ብቻ ነው ያሉ ሰዎች አሉ በእርግጥም ተውሂድና አቂዳ ማስተማር አለብኝ ምክንያቱም ረሱ ላ ሰለም 23 ዓመት ሙሉ ማለት ይቻላል ሲያስተምሩ የነበሩበት ያለፉበት ህይወት ነው አዳ ማለት ተውሂድ ወላኪን ግን በተውሂድ ውስጥ እንደዚህ መልካም ስራዎች የሉም በተውሒድ ውስጥ ሙስሊሞች ባህርያቸው የታነጸና ጥሩ እንዲሆኑ አይፈለግም እንዴ በተውሂድ ውስጥ ይህንን ነገር መሳት የለባቸውም ወንድ ምህቶች ተውሒድ ቅድሚያ ነው ቅድሚያ ይሰጠዋል እንዲሁም አቂዳችን ቅድሚያ ሊሰጠው ይገባል ወላኪን ግን ሙስሊሞች በጠቅላላ ፍርድ ቤት ሸሪያ ፍርድ ቤት እየዞሩ ሲካሰሱ ሲፋቱ እንደገና ሲጋቡ ሲፋቱ እያየን ዝም እንላለን አንልም ምክንያቱም አላ ስብን ተላ የማይወደው ነገር ቢኖር አብ ልሓላል ንድ ላህ አብጠላቅ ነው አላህ ዘንድ አብቀት የሚያስቆጣ የሆነ የተጠላ የሆነ ላል አጠላቅ ፍቺ ነው አላን የሚያስቆጣን ነገር ደግሞ ማስቆም አለብን እንዴት ነው የምናስቆሙ ከማግባታችን በፊት ዝግጁ መሆን አለብን ግልጽ ነው አለ አንዳንድ ሰዎች በ ለያት ለያትና ጥሩ ከሆነች ይቀጥላል ካልሆነች ፈታታለ የሚል ሰዋል አስቀድሞ ሊፈትሽና ሊያይ ይገባል ኖ ከአላህ ነው የሚመጣው አሁንም የምትሉ ከሆነ ደግሞ ማስረጃ ለስታችሁ ቀላል ነው እሺ ከአላህ ነው የሚመጣው ያችን ሴት አናያትም ያንን ወንድ አትይ ቤተሰብ ይጨርስና ይጋቡ በቅ ሙሉ ለሙሉ ይጨርሱ ይጋቡ እንደዛ ከሆነ ረሱል ስ ሰለም ጋር አንድ ሰሓቢ መጣና ሽቶ ተቀብቷል ምንድ ሸተኛ ንተ አሉት ያንን ሰሓቢ ይ ማለት ነው እሱም እንዲህ ብሎ መለሰላቸው ያ እኔ ኮሰርጌ ወደፊት ቀርቧል ላገባ ነው አላቸው ከዛም በኋላ ረሱል ስላ ሰለም ማስተማር ፈለጉ እና አንድ ጥያቄን ጠየቁ ይህን ጥያቄ ለምን ጠየቁ የሚያስብል ውስጥ ሊገባ ይችላል ግልጽ ነው ይህን ጥያቄ ምን ብለው ጠየቁ አይተሃታል ወይ ተመልክተሃታል አሉት ኖ አልተመለከትኳትም ማለት ሂድና ተመልክታት ነው ያሉት ረሱ ሰለም ሄደ ተመለከተ ለምንድን ነው መመልከት ያስፈለገው ከአላህ አለ እንደ የመጣው ከአላህ ነው የሚመጣው ትዳር የሚባለው ነገር ይሄ የትዳር ህይወት ከአላህ ነው የሚመጣው በቃ ዝም ብሎ ቁጭ ብሎ መቀበል ነው ያለበት የመጣውን ነገር ማለት ነው ስለዚህ እዚህ ቦታ ላይ ምንድነው የሚያስፈልገው ስበብ ያስፈልጋል ረሱ ስለም ተዘወጁ አግቡ ይሉና አልወዱድ አልወሉድ ወላድና ተወዳጅ የሆኑ ሴቶችን አግቧቸው የምትወዷቸውን ሴቶች ሳታዩ ሳትመለከቷቸው በቃ ከአላህ ነው የሚመጣው ብሎ ቁጭ ብሎ መጠበቅ ብቻ አያስፈልግም ስለዚህ ይሄም ራሱ ኢስላማዊ ስነ ባህሪ ነው ማለት ነው ኢስላማዊ ባህሪዎች ሲነገሩ ማበረታታት እንጂ የሚያስፈልገው መንቀፍ አያስፈልግም በእርግ የሚነቅፈው ሰው ሁሉ ጥሩ ሰው ነው ማለት አይደለም አንዳንድ ጥሩ የሆናቸው ወንድምህቶች ደግሞ በዚህ ጉዳይ ላይ ስትነቅፉ ሀዲትና ቁርአንን ባገናዘበ መልኩ መንቀፍ አለብን ማለት ነው እኔ የዘረዘርኳቸው እያንዳንዳቸው የዘረዘርኳቸው መጥፎ እንደሆኑ ሁሉም ሰው ያምንበታል ወላኪን ግን ከሀዲት ከቁርአን የሌለ ብሎ ኮሜንት የሚሰጥ ሰው አለ ከቁርአን ከዲት የሌለ መጥፎ ነገር እኮ በጠቅላላ የተጠላ ነው አላ ዘንድ ረሱል ስለምም መጥፎን ነገር ጠልተውታል እናንተ ዘንድ መጥፎ ነገር በጠቅላላ የተጠላ ነው ብለዋል ግልጽ ነው ስለዚህ የመጥፎ ነገሮች ናቸው እኔ ደግሞ የዘረዘርኳቸው ኖ ይሄ መኖር አለበት ከወንዶች የምትሉት ካለ አምጡልኝ ይሄ መኖር አለበት ከወንዶች ይሄ ያለበት ወንድ ጥሩ ነው የምትሉ ከሆነ አምጡልኝ ለዛ ማስረጃ ለብቻው ልሰጥ ይችላለሁ ማለት ነው በዚሁ ልጨርስና በመጨረሻም ማግባት ወሳኝነት አለው ትዳር ውስጥ መግባት ወሳኝ ነው ትዳር ውስጥ ከመግባታችን በፊት ዓቢድ ብንሆን ተይ ብንሆን ዛሂድ ብንሆን ሌላ ሰው ዓሊም ተይ ዓቢድ የሆነ ዛሂድ የሆነ ሰው እኛን በትዳር ብቻ አላህ ዘንድ ሊበልጠን ይችላል በትዳር ብቻ በማግባቱ ብቻ ስለዚህ ወደ ትዳር መግባት ይኖርብናል ከዛ በፊት ግን መኖር ያለበት ነገር ምንድን ነው ከተባለ ትዳር ከመያዛችን በፊት ለትዳር ኮርስ መውሰድ አለብን ኮርስ መውሰድ ልምምድ መውሰድ አለብን አስቡት አንድ ዶክተር እኮ ሰዎችን ዝም ብሎ አይቀዳቸውም ልምምድ ወስዶ ነው ግልጽ ነው ዝም ብሎ እኮ ሆድ ተርትሮ አይሰፋም። ማድረግ ያለበትን መጀመሪያ ተምሮ በደንብ ተምሮ ነው ያ ማለት እንግዲህ ሰዎችን ለማዳን ሲጠቀም ማለት ነው ህይወታችንን ለማዳንስ ዘራችንን ለማዳንስ ልጆቻችንን ለማዳንስ ኮርስ መውሰድ የለብንም መምረጥ የለብንም ለዚህ ነው ረሱል ስ ሰለም ሴት ልጅ እናት በምትሆን ሰዓት ለልጇ መርከዝ ናት ያሉት ማለት ነው ለልጅ መርከዝ ናት እናት ስለዚህ እና የልጅህን እናት ደግሞ በትክክል ልትመርጥ ይገባል ማለት ነው ከዛ በኋላ ያለው አላ ዘንድ ነው ከዛ ውጭ ያለው አላህ ዘንድ ነው አንተ ስበብን ማድረስ ብቻ ነው የሚጠበቅበት አንቺ ስበብን አድርሺ ከዛ ውጭ ያለው አላህ ነው በቃ ሌላውን ነገር ስራ የሚሰራው ማለት ነው እና ያላገባችሁ ምርጥ ምክር ይዤላችሁ መጥቻለው ምክሩን መመክራችሁ እንግዲህ ከዚህ ኪታብ ነው እንግዲህ ከዚህ ኪታብ ነው ምክሩን መክራችሁ ማለት ነው ይህን ሁሉ አደለም ማነብላችሁ በጣም ውስንና ትንሽናት። ናት ወደ ትዳር የሚገፋፋን የሆነ ምክንያቱም ኮሜንት ላይ ሳይ አብዛኛዎች ተስፋ ስለቆረጡ ወይም ደግሞ ለትዳር ቦታ ስለማይሰጡ ትዳር ለምን ያሉ አሉ ማለት ነው አብዛኛዎች እንደዛ አይባልም በኢስላም ትዳር በጣም ወሳኝና አስፈላጊ ነው በመጀመሪያ የምጀምርላችሁ አንቺ ወይም አንተ ያላችሁበት ዲን ላይ ሁናችሁ ሌላ ሰው እናንተ ያላችሁበት ዲን ላይ ሆኖ እሱ ባለ ትዳር ከሆነ አላህ ዘንድ እሱ በላጭ ነው ምክንያቱም አንድ ሰው ትዳር በሚመሰር ሰዓት የኢማኑን ግማሽ እንዳያዘ ይቆጠርለታል ማለት ነው እዚህ ቦታ ላይ ብዙ አልቆይም ፈዚዋጅ ይሄ ትዳር የሚባለው ህይወት እኮ የትዳር ላይፍ እምትታሉን ሊአምር ላ ወትባን ሊሃድይ ረሱል ሰለም የአላህ ስብን ተላን ትእዛዝ እና የረሱል ሰለምን መንገድ መመሪያ ለመመሳሰል የተዘጋጀ መንገድ ነው ትዳር ከትዳር ውጪ ማላያአኒ ይበዛሉ ከትዳር ውጪ ብዙ ሐራሞች ይበዛሉ ግልጽ ነው አንድ ሰው በቃ አላገባም እኔም ምንም ችግር የለብኝም እስካሁን ድረስ የተፈጠረብኝ ችግር የለም ካለ ውሸት ነው ይህ ሰው እየዋሸ ነው ቅድም እንዳልኩት ሁለት ነገሮችን ተጠቅሟል በቃ ከሁለቱ አንዱን ተጠቅሟል ወይ እየወሰለተ ነው ይሄ ሰው ወይ ደግሞ ዛሂድ አርጎ ራሱን ሸይጣን በእሱ ላይ እየተጫወተበት ነው ማለት ነው ወሁወ ወሲለቱን لجميع الحسنات መልካም ነገሮችን በጠቅላላ ለመያዝ ወሲላ መንገድ ይሆነናል ማለት መዳረሻ ይሆነናል ግልጽ ነው መልካም ነገሮችን እንድናገኝ መዳረሻ ይሆነናል ለዚህም ነው ያገባና ያላገባ እኩል ላይሆን የሚችልበት ምክንያት ማለት ነው ያላገቡ ሰዎች ለምሳሌ በመድረሳ ላይ እንኳን ሴቶች ያሉበት ትምህርት እንኳን ሲያስተምሩ ብዙ ጊዜ የመቀላወጥ ነገር ይታይባቸዋል ባለትዳር ከሆኑ ግን ባለትዳር ናቸው ለዚህም ረሱል ላ ምን ይላሉ አንድ ሰው መንገድ ላይ አይኑ ተሳስቶ የሆነች የምታምር ሴት ወይም ደግሞ የሆነ ብቻ ወደ ሌላ ነገር ልትከት የምትችል ሴትን ከተመለከተ روتو ودا مستو يتقع مستو غار يانا يعني غير سلمي نور مالس قلتناو ودا حرام عدد لمي هيدو ودا حلالو غا يهيدا المالس نو تدار بدا موسى هنا نغرنا ودا ملكا منغر يمي وست منغر نو فإن الزوج هي بالكو إذا وضع لقمة عند قرشان بياسك أمد في فم امرأته يمستو آفلاي بيسك أمت فله بها صدقة በዚች አንዲት ጉራሽ በማጉረሱ ለሱ ሰደቃ ይኖረዋል አስቡት ሰደቃ ከባድ ነገር ነው ገንዘብ አውጥተን ወይም ደግሞ የሆነ መስዋትነት ከፍለን ይመስለናል ነገር ግን እሷ ልትበላው ከምትችለው ምግብ ቆርሰን በእጃችን ማጉረሳችን ብቻ ራሱ ሰደቃ ይሆናል ማለት ነው ይህን የሚያክል ሰደቃ ነው እንግዲህ ያላገቡ ሰዎች እያመለጣቸው ያሉት ያገባችሁም ይጠቅማችኋል ይሄንን ነገር ልታደርጉት ይገባል ማለት ነው እንሻ አላ ሌላኛው ደግሞ ወኢዛ አታ ዘውጀተሁ ሚስቱን ሲገናኛት ፈለሁ ቢዛሊከ ሰደቃ ለሱ ኮ በዚህ ሰደቃ አለው ማለት ነው ልክ ሐራም ነገር ሲሰራ ዊዝር ወንጀል እንዳለበት ሁሉ ላል በሓላል ደግሞ ያንን ነገር ሚስቱን ግንኙነት በሚያደርግ ሰዓት ለሱ ሰደቃ ይሆንለታል አስቡት ጥቅም እየተጠቀመ ሰደቃን እንደ ሰደቀ ያክል የሚቆጠርበት مرت هنا يا أجر من قد مالثنا لذي لها قباصة وبتأمت رو ملكامنا قروشين كالله سبحانه وتعالى زن دي يوصى دي وَإِذَا رَزَقَهُ اللَّهُ اللَّهُ لَسُدَمُوا أو بِالذُّرِّيَّةِ الصَّالِحَةِ ملكامي هنا ذرية ويم كاسوس ملكامي هنا لجوش سيمة اللاتم فكل عبادة نسو يمسرط عبادة بتك የፍሉናሃ እነሱ የሚሰሯት ተኩኑ ትሆናለች ፊ ሚዛን ሐሰናት ወሁ ለሱም ለሚስቱም እነሱ የሚሰሩትን እያንዳንዱን መልካም ስራ ለእሱ ይከፈለዋል እነሱ የሚሰሩት እያንዳንዱ መልካም ስራ ልጆች ብቻ አሉም የልጅ እያለ ዙርያው በጠቅላላ በሱ በኩል ያሉ ዙርያዎች በጠቅላላ እሱ ዘንድ የተገናኘ ይሆንለታል ማነው ከነሱ ምንም ሳይቀነስ አጅር ለሱ አስቡት። በጣም ከባድ የሆነ ከባድ የሆነ መሸከም የሚከብድ የሆነ ሀብት ነው ይሄ ሀብት እኛ የሰራ መልካም ስራ ብቻ አይደለም እኛ መልካም ስራን መስዋዕትነትን ከፍለን መልካም ዝርያን አምጥተን መልካም ዘሮችን ተክተን እነዛ ዘሮች በጠቅላላ የሰሩት መልካም ስራ لن بل إنه عندهم السكو ينفع بأولاده بلجو يتأكمل بلجو يتكمال في الدنيا والآخرة بالدنيا بآخرة بلجو يتأكمل ملك لجاء الله يسد توسو بالدنيا بآخرة تتأكامي هنا ليه سو ففي الدنيا بالدنيا لا يندي تملي تأكمل ميشلو ينفعه, آه ينفعه الله بصالح ولده لجو ملكام كهون اللت ملكام الله كارر الله يتكمال ፈየኩኑ ዐውነን ለሁ ለእሱ እርዳታ ረጂ የሆነዋል በጎን ሆኖ ይረዳዋል ዱንያዊ ነገርን ማለት ነው ውነን ለሁ ለሱ ይረዳዋል ማለት ነው አላ ሽን ሐያት ኩልሃ በህይወቱ በጠቅላላ ያለውን ነገር አላህ እንዲረዳው ያደርግለታል ማለት ነው ስለዚህ በዱንያም ከድካም ይገላግለዋል መልካም ልጅ ያለው ሰው ከድካም يقلقل الماتنو وأما في الآخرة بآخرة لا يدمو فإن الرجل هي اللي جكو فإن الرجل يهسو يفوز يقت أمل بدعاء ولده بلجو دعاء يقت أمل يه أبات كزيه مدر كتل يبوها لجو دعاء يدر قلتال بزي دعاء يقت أمل يوم القيامة لا يدمو أه بعد موتي كموت أبوها لزهم قال رسول الله صلى الله عليه وسلم رسول الله صلى الله عليه وسلم يقول له إذا مات الإنسان سويوك موتوكو انقطع عمله سراو يقرد قال إلا من ثلاثين سوستنا قروش سيكارو إلا آه كان نزاوست من دنة كان نزا كسوستو نقروش استاندو من دنة صالح يدعو له لسو دعا يميادر قلة بل كاملج الله يستوسو كموت بها لا أجروا يقرد دعا يميادر قلة ልጁ በሚያደርግለት ዱ የውመልቅያማ ላይ ይህ ሰው ይረዳል ማለት ነው ስለዚህ ይሄ ትልቅ የሆነ ጥቅም ነው መልካም ዘር መልካም ልጅ አላህ የሰጠው ሰው በዱንያ ብቻ ሳይሆን በአራም ይጠቀማል ሙቶ ከሙተ በኋላ ራሱ ቀብር ላይ ሆኖ ይጠቀማል ማለት ነው ስለዚህ መልካም ልጅ እንዲኖረን ደግሞ በሳሊሕ የሆነ ዚዋጅ ጥሩ በሆነ የትዳር ህይወት ውስጥ ማለት ይኖርብናል ማለት ነው የጥሩ የሆነ የትዳር ህይወት ደግሞ ለማግኘት ከኋላ ያልኳቸውን ነገሮች መስራት ያስፈልጋል ማለት ነው በል እነሁ ቱርፈዑ ደረጀቱ እንደውም እሱኩ ደረጃው ከፍ ትደረግለታለች ፊልጀና በጀነት ላይ ደረጃው ከፍ ይደረግለታል ከሞት በኋላ ብቻ ሳይሆን ከየውም ልያማ በኋላ ራሱ ማለት ነው ጀነት ሰዎች ወደ ጀነት እንዲሁም የንም ሰዎች ወደ ንም ከተደረጉ በኋላ ራሱ ጥቅሙ አይቀርም ይቀጥላል በስትፋር ወለድ ለሁ። ልጁ ለሱ እስቲግፋር ምህረትን አላህን ምህረት በጠይቀለት ቁጥር ደረጃው ከፍ ይደረግለታል በጀነት ላይ ያለው ደረጃ ማለት ነው ይህ ሰው እኮ የጀነት መሆኑ ጥርጥር የለውም ግን የጀነት ከሆነ በኋላም በልጁ የተነሳ ቪአይፒ ለማግኘት ምን ያክል ነው የምንታገለው ልክ እንደዛ ማለት ነው ጥሩ የሆነ ቦታ እንዲያገኝ ያደርግለታል ልጁ ማለት ረሱል ይላል ረጅለ ሰውይ እኮ ለቱርፋዓ ትነሳለች ደረጀትሁ ደረጃው ፊልጀነት በጀነት ውስጥ ትነሳለች ከዛ በኋላ ፈየቁሉ ይላል ይህ ሰው ይላል አነ ሀ ለ ይሄ ነገር ለምንድን ነው የመጣው ለእኔ እንዴት ሊገባ ቻለ ይሄ ነገር ብሎ ግራ ይገባዋል ምክንያቱም እሱ የሰራውን ስራ ብቻ አግኝቷል ከዛ በላይ ተጨማሪ ነገር ሲመጣለት ምንድን ነው ይሄ ሲል ፈዩቃሉ ይባላል ይህ ሰው በምን የተነሳ ነው በስትፋሪ ወለዲ ከለከ ልጅህ ለአንተ ምህረትን በመጠየቁ የተነሳ ያገኘኸው ደረጃ ነው ተብሎ ይመለስለታል ማለት ነው ከጥቅሞች ውስን ከሆኑ ጥቅሞች ውስጥ አሁን እነዚህ አጓጉ የሆኑ ስለሆኑ ሰደቃ ለመሰደቅ የፈለገ ሰው በትዳር ላይፍ ላይ ማለት ይኖርበታል ማለት ነው እንዲሁም ደግሞ የመልቅያማ ላይ በቅብርም ከቅያም ቀን በኋላም ያለው ይወቱ እንዲያምርለት የፈለገ ሰውም መልካም ልጅ ለመውለድ ጥሩ የሆነችን ሴት አግብቶ ልጅን ዘረን መተካት ይኖርበታል ማለት ነው በነገራችን ላይ ሰዎች አግብተው መውለድን የሚፈሩ ሰዎች እናንተ መሃን ናችሁ መውለድ አትችሉም ቢባሉ ሱብናላህ ህይወት ትጨልምባቸው ነበር መውለድ እንደሚችሉ ያረጋገጡ ሰዎች ወይም ደግሞ መውለድ እንችላለን ብለው ያሰቡ ሰዎች ናቸው ተስፋ ያላቸው ሰዎች ናቸው ብዙ ጊዜ በተስፋ የሚኖሩት ማለት ነው እኔ ያላገባም ምን ልጅ ምን ይሰራል የሚሉ ሰዎች ግን መሃን ናቸው እናንተ መውለድ አትችሉም ቢባሉ ኖሮ ግን ስብናላህ በጣም ህይወት ትጨለምባቸው ነበር የህይወት ትርጉም ራሱ አይገባቸውም ከዛ በኋላ ማለት ነው ስለዚህ መሃኖች ሲጸጸቱበት ወይም ደግሞ መሃኖች ሲፈልጉት እየተመለከታችሁ እናንተ ደግሞ ይህንን ኒዕማ አላ ሰጥቷችሁ አላገባም አልወልድም የምትሉ ወንድ እህቶች ከአሁኑ ጀምራችሁ ወደ ትዳር መግባት ይኖርባችኋል ደቂቃ እንዳረዘምኩ እገምታለው እንሻላ እንግዲህ በቀጣይ ፕሮግራም እስክንገናኝ ድረስ አንዳንድ ጊዜ እንደዚ በትዳር ህይወት ውስጥ እየገባን ስላማዊ የሆነ ብቻ ስላማዊ ብቻ የሆነ ላይ ከቁርን ከሀዲስ ብቻ ማስረጃ እያመጣን የምንማማር ይሆናል በአላ ፈቃድ وبالله التوفيق والى لقاء اخر والسلام عليكم ورحمة الله وبركاته